የቅዱስ ጴጥሮስ ሆስፒታል ለረጅም ጊዜያት የሲቲ ስካንና የኤምአርአይ አገልግሎት ባለመጀመሩ የተሟላ የሕክምና አገልግሎት መስጠት እንዳይችል አድርጎታል። ታካሚዎች አገልግሎቱን ማግኘት ባለመቻላቸው ለበርካታ ጊዜያት ለእንግልት ሲዳረጉ እንደነበር የሚያነሱት የራዲዮሎጂ ባለሙያው አሉላ ሻግኒ ናቸው። ወደ አዲስ አበባ የሚመጡ ታካሚዎች አብዛኛው ክፍለ ሀገር የሚመጡ ናቸው። ክፍለ ሀገር መጥቶ ለሕክምና እዚህ መጣና በዛ ሌላ ተጨማሪ አገልግሎት ኤምአርአይ ያስፈልገዋል ሲባል ያታካሚ የሚመጡት ወደ ሬዲዮሎጂ ነው፣ ወደ ኢሜጂንግ ክፍል ነው የሚመጡትና ስለዚህ መጥተው ይጠይቁናል። የለም ብሎ መሸኘት በራሱ ትልቅ አሳዛኝ ነገር ነው። ዛሬ ታዲያ የታካሚውን እንግልት የሚያስቀረው ይህ አገልግሎት በቅዱስ ጴጥሮስ ሆስፒታል መስጠት ጀምሯል። ይህ ደግሞ ዝቅተኛ የኑሮ ደረጃ ላይ ላሉ ብሎም ሕክምናውን ለሚፈልጉ እፎይታ የሰጠ መሆኑን አገልግሎቱን ያገኙ የህብረተሰብ ክፍሎች ይናገራሉ። ልጄን ለማሳከም ነው የመጣሁት። አቅመ ደካማን ያማከለ ዋጋው ይሄ ክፍያ አይባልም። ዝም ብሎ እንደ ነፃ ነው እንጂ ክፍያ አይባልም። በቃ እኔ በስራቸው ረክቻለሁ። አሁን በግልዶ መታከም ባይችል ዝም ብሎ ከቤቱ ላይ እየተሰቃየ ህይወቱን የሚያሳልፍ ሰው አለ። መንግስት ተቋማት ላይ ግን ቢቻል የተሻሉ እነዚህ መሳሪያዎችን በብዛት እየገባ ህብረተሰቡ በአግባቡ የሚስተናገድበት ነገር ቢኖር የተሻለ ነው። ለምሳሌ ጠዋት የተነሳ ፔሸንት በአንድ ቀን ውስጥ ይደርስለታል። በስፔሻሊስት ሐኪም ነው የሚነበበው እና በአንድ ቀን መድረሱም ለእነሱ ቤኔፊት ነው። በአንድ ቀን ጨርሰው የሚሄድበት እድል ብዙ ነው ማለት ነው። የሆስፒታሉ ባለሙያዎችም በከፍተኛ ውጪ የሚገቡ እንደነዚህ አይነት መሳሪያዎች ሳይቋረጥ አገልግሎት እንዲሰጡ አስፈላጊውን ክትትልና ለምርመራ የሚሆኑ ግብዓቶች መሟላት አለበት ይላሉ። ትልቁ የኛ ሀገር ችግር ምንድን ነው? በትልቅ ወጪ ይገባና አንድ ማሽን አጭር ጊዜ ነው የሚያገለግል። ለዚህ ደግሞ ትልቁ ችግር ብዙ ጊዜ እንደ ባለሙያም ስናስተውል የነበረው ነገር ምንድን ነው? የክትትል ማነሶች አሉ። የተለያዩ ፕሪቬንቲቭ ሜንቴናንሶች እንደዚህ በመስራት ማሽኖቹ ለረጅም ዓመት የሚያስፈልጋቸው ግብዓቶች ተሟልተው ለረጅም ዓመት እንዲያገለግሉ ማድረግ። በመድኃኒት የሚሰሩ ሲቲስካን አሉ። ከበድ ያሉ ሲቲስካኖች በመድኃኒት የሚሰሩ ኮንትራስት እጥረት አለ። ኮንትራስት ፍለጋ በብዛት ታካሚዎች ይንገላታሉ። ያ ችግር ነው እንግዲህ ቢቀረፍ ብለን እንትን የምንለው። የዛ አቅርቦት ቢጠናከር ጥሩ ነው። ይህን አገልግሎት ይበልጥ ለማስፋትም የመንግስት ጤና ተቋማት ዘመናዊ በሆኑ የሕክምና መሳሪያዎች ማደራጀት አስፈላጊ መሆኑም ተመላክቷል። ዘገባውን ተከታትለን ተመልሰናል። ቀደም ሲል አሚር እንደገለጸላችሁም በዚህ ጉዳይ ላይ ቆይታ ልናደርግ እንግዳ ጋብዘናል። እንግዳችን ዶክተር አብርሃም እሸቱ ይባላሉ። የቅዱስ ጴጥሮስ ሆስፒታል ሜዲካል ዳይሬክተር ናቸው። ዶክተር አብርሃም እንኳን ደህና መጡ። ለጊዜው በቅድሚያ እናመሰግናለን። አመሰግናለሁ። እናመሰግናለን ዶክተር። በድጋሚ እንግዲህ ስራ አስፈጻሚ እሺ፣ መልካም። ቀደም ሲል በዘገባው ላይም እንደተከታተል ነው የሲቲ ስካን እና የኤምአርአይ አገልግሎት መስጠት ጀምሯል የቅዱስ ጴጥሮስ ሆስፒታል እና ከዚሁ ጋርና የተያያዘ ጉዳይ ነው የምናነሳው ዶክተር። እንግዲህ በሆስፒታሉ ተገቢውን የህክምና አገልግሎት በመስጠት ያው ጤናማ ማህበረሰብ እንዲኖር ኃላፊነቱን እየተወጣ ይገኛል እና ከዚህ አንጻር ኃላፊነቱን በምን ያህል እየተወጣ ነው ብሎ ማለት ይቻላል? እሺ፣ አመሰግናለሁ። የቅዱስ ጴጥሮስ ሆስፒታል እንግዲህ ከተማችን ላይ ካሉ 6 በጤና ሚኒስቴር ስር ካሉ ፌዴራል ሆስፒታሎች አንዱ ነው። እንግዲህ እንደ ከተማችን ብዙዎቻችን እንደምንረዳው ለብዙ የኢትዮጵያ ክፍሎች ሕክምና ፈልገው የሚመጡበት ነው። ስለዚህ ከዚህ ቀደም በጣም ጥቂት ሆስፒታሎች ላይ ነው ይሄ ጫና የነበረው እና እንደ ሆስፒታል እንግዲህ ይህን አገልግሎት ለሌሎችም ካለው ጫና ቀንሶ የተወሰነው ሼር ለማድረግ እየሰራን ያለ ነው። ሆስፒታላችን የሚታወቀው ያው የቲቢ ሆስፒታል ነው። በኩራት ነው የምናወራው። ኢትዮጵያ ውስጥ የቲቢ ሕክምናን ላለፉት 60 ዓመታት መድኃኒት ባልነበረበት ጀምሮ እስካሁን ይሰጥ ነበረ። ላለፉት 10 ዓመታት ግን ስፔሻላይዝድ ሆስፒታል የሆነ እያደገ ነው ያለውና ያንን ተከትሎ እንግዲህ ሆስፒታሉ ላይ አገልግሎቶች በጣም እየሰፉ ነው ያሉት። አሁን ላይ ወደ 32 ስፔሻሊቲ አገልግሎቶች እንሰጣለን። በአመት ከ200,000 ሰው በላይ በተመላላሽ ይስተናገዳል። አሁን ላይ ብዙ ተገልጋዮች እየመረጡት ያለ ሆስፒታል ነው። ሶ እንግዲህ ለተገልጋዮቻችን በጣም
ምቹ ለማድረግ ወይም ደግሞ አገልግሎቱን የተቀላጠፈ ለማድረግ በተለይ አሁን ህዝቡ ከመፈልገው የጤና ፍላጎት አንጻር እሱን የሚመጥን አገልግሎት መስጠት አስፈላጊ ነው። ስለዚህ ሆስፒታሉ በተለያየ ዘርፍ አገልግሎቶቹ ዘመኑን የሚጠይቃቸውን አገልግሎቶች መስጠት ጀምሯል። ከዛ ጋር ተያይዞ አሁን በቅርቡ ደግሞ የሲቲስካንና የማራ አገልግሎት ጀምሯል። ከዛ በዘለለ መልኩ በተለያየ ዘርፍ ወቅቱ የሚጠይቃቸውን አገልግሎቶች እየሰጠ ያለው ሆስፒታል ነው። መልካም ነው። ቀደም ሲል ሶም ገልጸውታል ሆስፒታሎቻችሁ እንግዲህ አሁን ያለው የኤምአርአይ እና ሲቲስካን አገልግሎት ነው መስጠት የጀመረውና አገልግሎቱ ደግሞ ዜናው ላይ ቀደም ሲል መከታተል እንደቻልነው የማህበረሰቡን አቅም ያገናዘበና ተመጣጣኝ በሚባል ደረጃ ነው እየሰጣችሁ ያላችሁትና እንደው አንጋፋ ነው ብዙ አመት እንደማገልገሉ መጠን እንደው ሌሎች አገልግሎቶችን ስለመጀመር ያዛችሁ ትቅድ ካለ የማስፋፊያ ስራዎችንም ለመስራት የተያዙ እቅዶች ካሉ ተደላላቆ በዚህ ቢኖር አመሰግናለሁ። የቅዱስ ጴጥሮስ ሆስፒታል እንግዲህ ሲቲስካን እና ኤምአርአይ የህክምና አገልግሎቱን ከመደግፉ ወይም በህክምና አጣራ ዳያግኖስቲክ ከሚባሉ ምርመራ ተደርጎ ለህክምናው የምርመራ ግብአት ከሚሰጡ አገልግሎቶች ውስጥ ነው። ስለዚህ ሲቲስካንና ኤምአርአይ ከፈለገ አንድ ሆስፒታል ያ ማለት የህክምና አገልግሎት የተለያዩ ሰርቪሶች ጀምሯል ማለት ነው። ስለዚህ እንደ ሆስፒታል የምንሰጣቸው ዘርፈ ብዙ አገልግሎቶች አሉ። አሁንም ኦሬዲ ደግሞ በጣም ያዳበርናቸው ያሉ አገልግሎቶች አሉ። ያው የቲቪ ህክምና ነው። ከዛ ጋር ተያይዞ እንግዲህ በቅርቡ ያለፈው የኮቪድ ህክምና የኮቪድ ህመም አለ። ከሱ ጋር ተያይዞ አገራችን እንደ አፍሪካ ሀገር እንደመኖሯ አየር መንገዳችን ብዙ ተደራሽ እንደመሆኑ የተለያዩ ወረርሽኞች ቢከሰቱ እንደ ሀገር ምላሽ መስጠት የሚችል ተቋም የለም። ስለዚህ እንደ ሆስፒታል እኛ አሁን በዋንኝነት እየሰራን ያለ ነው አገሪቱ ውስጥ ግንባር ቀደም የሚባል ህክምና መስጠት የሚችል ማስተማር የሚችል ጥናትና ምርምር ማድረግ የሚችል የኢንፌክሽን ሴንተር ለመመስረት ሂደት ላይ ነው ያለ ነው። ስለዚህ ቀጣይ እንደነዚህ አይነት ወረርሽኞች ሲመጡ እንደ ሀገር እንደው ከዜሮ ከመጀመር ያለውን የሰራናቸውን ነገሮች ካፒታላይዝ አድርገን ወደዚህ አገልግሎት ለመግባት እየሰራን ያለ ነው። ሁለተኛ እንደ ሀገር ደግሞ የቶክሲኮሎጂ ሴንተር አለ። ያው ሀገር ኢንዱስትሪው እየሰፋ ሲመጣ አንደኛው እንግዲህ ከመርዝ ከኢንዱስትሪው ከሚወጡ ነገሮች መበከል ጋር ተያይዞ ሰዎች ያ አደጋ ሊደርስባቸው ይችላሉ። ሶ እንደ ሀገር በተለያየ በቁንጽል በየሰርቪስ ኤሪያ ይሰጣል። ግን እንደ ሆስፒታል ደግሞ የኛ ሴንተር በአገሪቱ ውስጥ ብቻኛ የቶክሲኮሎጂ ሴንተር ያለው ነው። ሶ እሱንም የማሳደግ ስራዎች እየሰራን ያለ ነው። ቶክሲኮሎጂ ሴንተር ማለት የመመረዝ ህክምና ማለት ነው። ሰዎች መርዝ ቢወስዱ ከኢንዱስትሪው ጋር ተያይዘው የተለያዩ ባድ ነገሮች ወደ ሰውነታቸው ቢገቡ በትንፋሽ ሊሆን ይችላል በአፍ ሊሆን ይችላል ያንን ህክምና የመስጠት አገልግሎት ማለት ነው። ሶ ከዛ በዘለለ መልኩ ደግሞ በመንግስት ደረጃ ከሚሰጡ የልብ ተከፍቶ ቀዶ ህክምና ሳይሆን በደም ስር የሚደረጉ የቀዶ ህክምና ከቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ጋር በጋራ በመሆን እንደ አገር አገልግሎት እንሰጣለን። በጣም ሰፊ ቁጥር ያለው ተገልጋዮች አገልግሎት የሚያገኙበት ተቋም ነው። ይሄ ደግሞ የቫልቭ ንቅለ ተከላ ቢሆን የደም ስር ማስፋት ቢሆን እንዲሁም ደግሞ አንዳንድ ከልብ መምታት ጋር ተያይዞ ያሉ ህክምናዎችም ቢሆኑ አገልግሎት የሚሰጥበት ተቋም ነው። በጣም ግዙፍ ተቋም ነው። ስለዚህ ከዚህ በተጨማሪ የቀዶ ህክምና አገልግሎትም በሆስፒታላችን ይሰጣል። አሁን ላይ በቅርቡ የጀመርነው የአርትሮስኮፒ ወይም የስፖርት ሜዲሲን ህክምና አለ። ሰልጥነው በመጡ በራሳችን በኢትዮጵያዊ በሆኑ ሐኪም አገልግሎት ይሰጣል። ያንን አገልግሎትም በሆስፒታላችን እየሰጠን ያለ ነው። ከዚህ በዘለለ እንግዲህ በቅርብ ጊዜ እንጀምራለን ብለንም እናስባቸው ሰርቪሶች አሉ። አንደኛው ከጀርባ ወይም ያከርካሪ አጥንትና ያከርካሪ የነርቭ ህክምና ጋር ተያይዞ የሚሰጥ የቀዶ ህክምና በሆስፒታላችን ለመጀመር ጥረት እያደረግን ያለ ነው። ከዛ በዘለለ መልኩ ደግሞ የህፃናት አምሮ ቀዶ ህክምና ከዘውዲቱ ሆስፒታል በመቀጠል በጣም ሰፊ ቁጥር ያለው ህክምና እየሰጠ ያለ ተቋም ነው አሁን ላይ። ሶ ይሄንን ሰፋ በማድረግ የህፃናት ቀዶ ህክምናም እንደ ሴንተር ሆስፒታሉ እንዲታወቅ እየሰራ ነው። ሶ ቀደም የተቀሰናቸው አሁን ጀመርን ያልናቸው የሲቲስካን እና ኤምአርአይ አገልግሎት በጣም ወሳኝም የሆነው ለዚህ
አሁን ያሳፋን ላለ ነው የስፔሻሊቲ ኬር በሆስፒታል ውስጥ ታካሚዎቻችን ሌላ ቦታ ሳይሄዱ አገልግሎቱን ማግኘት እንዲችሉ ያስችላቸዋል ማለት ነው። መልካም ለተገልጋዮችም ግልጽ ለማድረግ ቢፈልጉ ስፖርት ሜዲሲን ምን አይነት ጉዳት ለደረሰባቸው የስፖርት ሜዲሲን እንግዲህ ወይም ደግሞ አርትሮስኮፒ ህክምና ምንለው ነው። ሶ ይሄ ከጅማት ጋር ተያይዞ ያሉ በስፖርት ሰዎች በሚሰሩበት በተለምዶ በዛ ስለሚታወቅ ስፖርት ሜዲሲን ይባላል እንጂ ከዛ በዘለለ መልኩ ብዙ አገልግሎቶች የሚሰጥ ነው። እስከ ንቅለ ተከላ ድረስ ያሉ አገልግሎቶችን የዳሌ የጉልበት እነዚህ የመሳሰሉትን ጨምሮ አገልግሎት መስጠት የሚችል የህክምና ዘርፍ ነው። ስለዚህ በዋነኝነት አሁን ላይ እየሰጠን ያለ ነው ከጅማት ጋር ተያይዘው ያሉ ህመሞች። በተለይ ብዙ ጊዜ ስፖርት ሜዲሲን የሚባለው እንደዚህ አይነት ጉዳቶች የተለመዱት ከስፖርት ከሚሰሩ ሰዎች ጋር ተያይዞ ነው። ሶ ከዛ ጋር ተያይዞ አገልግሎቱን አሁን ላይ እየሰጠን ያለ ነው። በጣም ሰፊ ቁጥር ያለው ሰው አሁን አገልግሎት እየሰጠ ነው። በሳምንት 2 ቀን ኦፕራሲዮን ይሰራሉ። በተመላላሽ ህክምናም ተኝቶ ህክምና አገልግሎት ይሰጣሉ ባለሙያችን። ሶ ይሄንን እንግዲህ የበለጠ ያሳደግ ነው ይሄድን ሙሉ የተሟላ እንዳገርም በዚህ ደረጃ በጣም ለብዙዎች መትረፍ የሚችል ተቋም ለማድረግ እየሰራን ያለው ትልቅ ስራ ነው። በተለይ በስፖርቱ አካባቢ ያሉ ሰዎች እኛ ሀገር ላይ እንደሚታወቀው አንድ ጊዜ ያው ጉዳት ካስተናገዱ ለረጅም ጊዜ ከስፖርቱ የሚርቁበትና ያው እንደዚህ አይነት አጋጣሚዎችን እንመለከታለንና ይሄ መጀመሩ ጥሩ ነው በተለይ ስፖርቱ አካባቢ ላሉ ሰዎች። እስኪ ዶክተር ከክፍያ አንጻር እናንሳ። ያው የማህበረሰባችን ይታወቃል ያለበት የኑሮ ደረጃና የመክፈል አቅሙንስ ምን ያህል ያገናዘበ ነው በእናንተ ህክምና ተቋም ላይ የሚሰጡ አገልግሎቶች? እንግዲህ አብዛኛው አገልግሎቶች እኛ የምናወጣው የአገልግሎት ተመን አይደለም እንከተለው ያንን እንደ ሀገር የሚወጣ ተመን ነው። ያው በዛ ተመን ነው የሚስተናገዱት። ሶ ከዛ አንጻር ለብዙዎች ዋጋው ተመጣጣኝ ማለት የምንችለው ወይም አፎርደብል ብለን የምንለው የዋጋ ተመን ነው። ምናልባት በግሉ ዘርፍ ላይ ከሚደረጉት ህክምናዎች ብንወስደው ለምሳሌ እንደው ለማንሻ ያህል የልብ ህክምና እኛ ጋር አሁን ይሰጣል። እንግዲህ የቫልቭ ንቅለ ተከላ ቢደረግ አንድ ሰው በጣም ብዙ መቶ ሺህ ብሮች የሚጠየቅበት ህክምና ነው በግሉ ዘርፍ ያለው። ነገር ግን እንደ ሆስፒታል ይሄን አገልግሎት እየሰጠን ያለ ነው በነጻ ነው አሁን ላይ፣ ምክንያቱም አገልግሎት ተመን ገና ስላልወጣለት። ነገር ግን እንደው ሲቲ ስካን እና ኤምአርአይን ጋር እንኳን ብንመጣ በመንግስት ተመን ከ750 እስከ 1000 ብር ባለው ዋጋ ነው አሁን ላይ አገልግሎት እየሰጠ ያለው። ይሄ በግሉ ዘርፍ ላይ አሁን ሰው ሄዶ ቢታከም ምን ያህል እንደሚጠየቅ ብዙዎቻችን የምናውቀው ነው። ሶ የዋጋ ተመንን በተመለከተ በጣም ለህብረተሰቡ ተመጣጣኝ በሚባል ወይም መንግስት ለደሃው ማህበረሰብ ለሌላውም ተገልጋይ ምቹ ባለው ዋጋ ነው እያቀረብን ያለ ነው። ይሄ ምናልባት በቅርብ ጊዜ ውስጥ ለውጦች ቢኖሩም ሰው ደግሞ ንቃተ ህሊናው በጣም እየዳበረ ነው ያለው። ብዙ ማህበረሰብ አሁን የማህበረሰብ ጤና መድን ተገልጋይ ነው። ሶ በዛ ተገልጋይ ከሆነ ማህበረሰብ ጤና መድኑን በአመት አንዴ ይገዛል። እንደነዚህ አይነት አገልግሎቶች በሚያገኝበት ጊዜ ምንም አይነት ክፍያ አይጠየቅም። በዛ መስተናገድ የሚችልበት ፕላትፎርም መጥቷል። አሁን ላይ እንግዲህ እንደ ሀገር ደግሞ ትንሽ ከፍ እያለ ስንሄድ የሶሻል ኢንሹራንስም አሁን እየመጣ ነው ሌላው ማህበረሰብ ለማቀፍ። ሶ ያም በሚሆንበት ጊዜ ለብዙዎች ተደራሽ መሆን የሚችል ነው። ሶ ከመንግስት አገልግሎት ጋር ተያይዞ ዋጋው እንደው እኛ ባለሙያዎቹና አገልግሎት ሰጪዎቹ የምንሰጠውን አገልግሎት የሚመልስ ዋጋ አይደለም ብለን ነው የምንከራከረው። ለማህበረሰቡ ግን እንረዳዋለን፣ በጣም ጥሩ በሚባል ዋጋ ነው እየቀረበ ያለው። መልካም። እንደው ለመጨረሻ ያህል ለማሳት ኤምአርአይ እና ሲቲ ስካን እንግዲህ ሆስፒታላችሁ ለመስጠት ሲፈለግ ከውጭ ሀገር በጣም በብዙ ብሮች በብዙ ዶላሮች ሊሆን ይችላል ማሽኖች መግባት ግድ ይላቸዋል እና እነዚህ ማሽኖች ከገቡ በኋላ የሚደረግላቸው ጥንቃቄ እስከ ምን ያህል ድረስ ነው? ከዚህ በፊትስ በተቋማችሁ ውስጥ ያሉ እንደዚህ የህክምና አገልግሎት የሚሰጡ ማሽኖች ጥገና ይደረግላቸዋል ወይ? እንዴት ነው የሚያዙት የሚለውን እስኪ ጠቅላላ አድርገው። አመሰግናለሁ። በጣም ጥሩ ጥያቄ ነው። ይህንን የህክምና ባለሙያዎች ቢጠይቁን ነበረ ጥሩ ብዬ የማስበው። ጥሩ ነው። በጣም ትክክለኛ ጥያቄ ነው። እንደ ሀገር ብዙ እቃ ነው የምንገዛው። እንደውም
አንዳንድ ድመሪዎቻችን ምን ይላሉ እንደ ደሃገር አይደለም አገዛዛችን በጣም ብዙ ነው መንገዛ ግን ያንን ጠብቆ ማቆየት ላይ በጣም ጥሩ አይደለንም ሴታፓችን ሶ እኛ እንደ ቅዱስ ጴጥሮስ እየሰራ ነው ያለ ነው ይሄንን የሚመራ የባዮሜዲካል ቲም አለ የባዮሜዲካል ኢንጂነሮች አሉ አሁን ላይ ወደ 9 የሚደርሱ ኢንጂነሮች አሉ ሶ ያንን ሴታፑን የባዮሜዲካል ኢንጂነሮች የሚሰሩበትን እንግዲህ እውቀት ይፈልጋል ክህሎት ይፈልጋል መሳሪያ ይፈልጋል ያንን የማደራጀት ስራዎች ኦሬዲ እየሰራን ነው ጥሩ በሚባል ደረጃ ብዙ ማሽኖቻችን ለረጅም ጊዜ ሜንቴን አድርጎ እንዲቆይ ረድቶናል ግን ስቲል አሁንም ብዙ ስራ ይጠብቀናል እነዚህ ባለሙያዎቻችን ልክ ማሽኖቹ በሚገዙት ልክ እነሱም የክህሎት የተለያዩ ነገሮች የቃም የመሳሰሉትን የማሟላት ስራ ብዙ ይቀራናል ግን በዛ ደረጃ በጣም ጥሩ የሚባል ደረጃ ደርሰናል ወደ ዋናው ነጥብ አሁን ሲቲስካን እና ኤምአርአይን ስንመጣ ብዙ ጊዜ እንደ መንግስት ተቋም ሲቲስካን እና ኤምአርአይ የመግዛት አይደለም ችግሩ ይገዛሉ ግን በአጭር ጊዜ ይበላሻሉ ሶ በዚህ የኢትዮጵያ መድኃኒት አቅርቦት ኤጀንሲን ሳላመሰግናል አልፈም በዚህኛው የግዢ ስርዓት የተከተሉት የረጅም ጊዜ የአግሪመንት ካቅራቢው ጋር ተገብቷል ሶ ከሰባት እስከ 10 አመት ለሚደርስ ማሽኖቹ በየአመቱ የሚያስፈልጋቸው ክትትልና ጥገና የሚሰራው ራሱ ተቋም ነው ያ ብቻ አይደለም እኛ ጋር ያሉ ባለሙያዎችም የክህሎት ሽግግር እንዲያደርጉ የማስተማር የማሰልጠን ኃላፊነት ወስዷል ሶ አገልግሎቱ ከጀመረ በኋላ የኛ ባለሙያዎች የሚሰሩት ጥገና አለ ተቋሙን በራሱ የሚሰራው ጥገና አለ ስለዚህ ይሄ በጣም የሚበረታታ ነው ካሁን በኋላም እንደ ዲዛይን ትልልቅ ማሽኖች ሲገዙ ይሄ ተሞክሮ የበለጠ ቢሰፋ የበለጠ እናበረታታለን ከዛ በዘለለ መልኩ እንግዲህ የጥገና አቅምን ማሳደግ ዋንኛ ነው እሱ ላይም በደንብ እየሰራንበት ነው ለማለት መልካም የምጭርሻ ዶክተር አጥራር ገንድት ነግረን ምናልባት ከክፍለ ሀገር ያው ህክምና ለማግኘት የሚፈልጉ አዲስ አበባም ያሉ ሰዎች ሊኖር ይችላሉና ቅዱስ ጴጥሮስ ሆስፒታልን የታካዩ ማግኘት ይችላሉ ቅዱስ ጴጥሮስ ሆስፒታል የሚገኘው ከእንግዲህ ከሽሮ ሜዳ ወደ አሁን እንጦጦ ማርያም ተብሎ የሚጣራው አሁን ደግሞ እንጦጦ ፓርክ መሄጃ መንገድ ላይ የሚገኝ ተቋም ነው ከዚህ በፊት 1953 ሲመሰረት የሳምባ ነቀርሳ መከላከያ ድርጅት ተብሎ የተመሰረተ ብዙዎች የሚያቁት ሳምባ ነቀርሳ ተብሎ ነው ለረጅም ጊዜ የሚታወቀው አሁን ላይ ግን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል ከ1955 በኋላ ነው ግን ሰው ቲቪ ሊረሳ አልቻለ ብዙ ተጽዕኖ አሳድሯል እንደ ሀገርምና የሚታወቀው በሳምባ ነቀርሳ የነበረው አሁን የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሚገኘው ከሽሮ ሜዳ ወደ እንጦጦ ፓርክ የሚወስደው መንገድ ላይ ነው ዶክተር አብርሃም ሸቱ የቅዱስ ጴጥሮስ ሆስፒታል ስራ አስፈጻሚ በማለዳ ተገኝተው ለሰጡን ሰፋ ያለ ማብራሪያ እጅግ በጣም እናመሰግናለን መልካም ቀን ቴንክ ዩ